ዝግጅታችን በኢቢኤስ ዝግጅታችን አሁንም ቀጥሏል። ግሩም ድምጽ ካላችሁ ሴት ድምጻውያን መካከል አንዷን ወደዚህ እንጋብዛለን። አብረናት ቆይታ እናደርጋለን። ስለ አልበሞቿ፣ ስለ ሙዚቃዋ ስራዋ፣ ስለ ወደፊት እቅዷ ሁሉንም ነገር ታጫውተናለች። በሳቋ ሁላችሁም ታስታውሳታላችሁ ብለን እናስባለን። ሀሊማ አብዱራህማንን ወደዚህ ተመጣና ቆይታ ይኖረናል። መልካም ጊዜ። ለመዳሰስ ሞክር ያለው ቢያስባለሁ ወደ ስራዎችሽ እንመለስና ሁለተኛው አልበምሽ በህዝብ ዘንድ ምን ያልተቀባይነት አግኝቷል? ምን አይነት ተወዳጅነትን አትርፏል? በጣም ቆንጆ ነው። አስተያየትም እንደሚሰጡኝ ስራውም ቅስቀሳው አሪፍ ነበር። እኔም ደስ ብሎኛል በነበረው አቀባበል። ቆንጆ ነበር። ስለ ግጥሙ፣ ስለ ዜማው፣ ስለ ቅንብሩ፣ ስለ ሁሉም፣ ስለ እኔም መለወጥ መጀመሪያ ሰው ነው እንትን ያለኝ። እኔ ብዙ እየተቀየራል መሰለኝም አዘፋፈኔ ምናምንና ይሄ በጣም ደስ የሚል ነበር። ከሁለተኛው አልበም ላይ በጣም ጥሩ ሐሳብ ያላቸው ስራዎች አሉ። በተለይ ከገበታው በታች ዋው በጣም ምንትኛ ደስ ይስለኝ። ወይኔ እኔ ምንም ቃላት የለኝም አስፋ በእውነት። ከገበታ በታችን እኔ እንደዘፈንኩት ሳይሆን አንዳንድ ሰዎች ሲዘፍኑ ያንዳንድ ሰዎች ዘፈን ውስጥሽ ምታስገቢው ነገር አለ። እንደዛ ነው እኔ ማስበው። እሱ መጀመሪያም በጣም ወድጄ ነው የሰራሁት። እስካሁንም ድረስ በቃ እንዴት ብዬ ልንገርሽ ስሜቴን መግለጽ ያቅተኛል ለሱ ዘፈን። እናንተም እንደወደዳችሁት ነው ክሊፕ አሰራሽላችሁ ብላብዛኞቹ? አዎ የተወሰኑ ነው የሰራሁት። አሁን ግን ከገበታ በታችን ለመስራት ዝግጅት ላይ ነኝ። አዎ ስለ ክሊፕ ካነሳሽ አንዱ ክሊፕሽ ላይ ብዙ ጊዜ ክራር አለው እና ከክራር ጋር ያለሽ ዝምድና ምንድን ነው? ምን ያለው ክራር ፍቅር? ክራር ደስ ይለኛል በጣም ክራር ወዳለው። ማሲንቆም እንደዛው ግን ያ በአብዛኛው ግን እኔ ዘፈን ላይ እንደሚታየውም ክራር ፓርቶች ነው ብዙ አሉ። በጣም ነው የምወደው ክራር። በነገራችን ላይ ደስ ነው የሚለኝ በባዶ በክራር ብቻ በዘፈን ራሱ ደስ ይለኛል። ከሳውዲ ጋር ወደ ግንኙነት አለሽ? እንደው አስተዳደግሽ እዛ ነበር? ምንድነው ከሳውዲ ጋር ማለ? አዎ ሳውዲ ያ ሀሊማና ጂጃ እንዴት ነው? አዎ ከሳውዲ ጋር ብዙ ግንኙነት ያለኝ ይመስለኛል። እኔ ብቻ ሳልሆን ፋሚሊዎቼ በሙሉ እዛ ናቸው ያሉት። እናቴም ወደ 20 ምናምን አመት እዛ ነው የኖረችው። አዎ እና እኔም ሄጃ አይቻለሁ ሀገሩን። ፋሚሊ በብዛት እዛ ስለሆነ ያለው ሁለተኛ ሀገር ይመስለኝ። ብዙ ጊዜ ኖረሽበታል? ያ አይ እኔ ለስራ ነው የሄድኩት፣ ለኮንሰርት ነው የሄድኩት። ግን እናቴም ቤተሰቦቼም እዛ ናቸውና ሲመጡ ሁሉን ነገር አቃለሁ። እኔ ከዚህ ሲሄድ አልተቸገርኩም አንዳንድ ቦታዎችን ለማወቅ። ቀድመሻ ሰምቻለና አናኖራቸውንም በደንብ ነው ማቀው ሁሉ ነገር። ስለዚህ ብዙ አልከበደኝምና ከሳውዲ ጋርም እንደዛ ነው ያለን ግንኙነት። ከዚህ በፊትም ባጋጣቢዎች ተናግረሽዋል። ከሃይማኖት ጋር በተያያዘ ወደ ሙዚቃ መግባትሽ በቤተሰብ ዘንድ ድጋፍ አላገኘም። በዚህ ጊዜም ቆይተሻል። አሁንም ምን ትያለሽ ስለሱ? በመሰረቱ እነሱም ልክ ናቸው ነው የምለው በነሱ እንትን እኔም በራሴ ልክ ነኝ ነው የምለው። አንድ ሰው ስለ ሰላም፣ ስለ ፍቅር፣ ስለ እርቅ፣ ስለ ብዙ ነገር አለ አይደለም እንደዛ ይስፈን እንጂ ያው ይሄ ማለት ራሱ እኮ እንደ እንትን ማለት ነው አይደል? እንደ ማስተማሪያ ማለት ነው። ስለ ጥሩ ነገር ከዘፈንሽ ጥሩ ነው ብዬ ነው የማስበው። ሙዚቃ ጥሩ መልእክት የሚተላለፍበት ነገር ነው። እነሱ ግን በዚህም ሳይሆን
በአጠቃላይ እንደዛፈል ስለማይፈልጉ ነው ዘፋኝ መባልን አይወዱትም እና ለዛ ነው በጣም የሚቃወሙኝ የነበረው አይደለም አሁንም የሚቃወሙኛል እንግዲህ እስካሁን ድርሻለሁ ተቃውሞንም ጭጌ እዚህ አሁን እስካሁን አድረስ አለው እና መቀጠል ይመስለኛል ስለዚህ እነሱም ልክ ናቸው እኔም ልክ ነኝ አዎ በራሳችን መንገድ እነሱም ልክ ናቸው ትክክል እውነት ነው አዎ እስቲ ወደ ሙዚቃውን መልሳትና ወደ ሙዚቃው ስራዎችሽ አሁን አለ በሚሽ ላይ አብዛኛው ስራ የአለማየሁ ደመቀ አዎ አንቺም ዜማ ትሞክሪያለሽ በጭራሽ ራሽ ወይ አልሞክርም አዎ ምክንያቱም አንድ ነገር ሲሰጥሽ ነው ተሰጠው መኖር ያስፈልጋል አይደለም ትንሽም ደሞ የሆነ ውስጥሽ ታለንት ሊኖር ይገባል ለግጥሙም ለዜማውም ስለዚህ እኔ እስካሁን ድረስ ባየሁት የራሴን ታለንት ለመስፈን ነው የምችለው የተሰጠኝን አስተካክ ያሳምሬ መስፈን ነው እነሱን ደሞ ደራሲዎች አሉ ግጥምና ዜማ ደራሲዎች የነማንን ሰርተሻል ግጥምና ዜማ በአብዛኛው ያለማዩ ደመቀ ነው ከዛ ደግሞ ከገበታ በታች የኑረዲን ኢሳ ግጥም ነው እንደገና ደግሞ ኮሌክሽን ላይም አንድ አለ ከዛ በተረፈ ሙሉ ያሌክስ ነው ጥሩ ጥብረት ነው ሀሊማ የሌላ ሙዚቀኛ ዘፈን ተጫውሽ ታቂያለሽ በጣም ወይ አስፋውጊ እኔ በጣም ይገርመ ቤት ሲሆን እንደገና ደግሞ በቃ የሆነ ቦታ ሲሆን የሌላ ሰዎች ሙዚቃ ነው የምጫወተው የወንዶችን እውነት ነው የሴቶችንም የወንዶችንም ነው የምዘፍነው እስቲ ከሴቶች ይማል እኔ ደግሞ ከወንዶች ይማል እንደምን ያቆቆስ ነው የነጻነትን በብዛት ዘፍናለሁ እንደዛ ነው ያው ይላል ዶቹ እስቲ ቀጥቀጥ ደስ የሚላንሹ ፈርማልካ መልካም ልጅ እኔ ሳላውቀው ምብላይ ለወዳጁ ፋፋ ይላል ዶጁ አንቻታ እዚህ ከወንዶች ሲማን ነው የምትጫወተው ብዙ ነው ከወንዶች ጸጋይ ሸቱ አለማየሁ ሄርፖ ወይጎሳዬ ተስፋዬ እንደዚህ ያለው አይደለ ጸጋይ ሸቱ ነው ሙዚቃ ኦኬ እሄዳለሁ አሉኝ አረ ብዙ አሉ በጣም ወዳቸው ጸጋይ እሄዳለሁ አረር ባውር ተሻግሬ አይደል ያቺን ጉብል ወጣት አያታለሁ ድሬ በሽሩባዋ ላይ ዛጎል ያሰረችው ማሽላ ጠባቂ ሀረር ላይ ያለችው ድሬ ላይ ያለችው ዋው በጣም አሪፍ ነው በጣም አሪፍ ነው አንድ ነጠላ ዜማ ሰርተሻል በቅርቡ ለአድማጮች አድርሰሻል እሰይ እሰይ ምንድነው ሐሳቡ እሰይ በነገራችን ላይ ብዙ አይነት ትርጓሜ ነው አለ እሰይ እሰይ በጥሩ በጥሩ ነው እኔም በጥሩ ነው በጥሩ ነው ብዙ ጊዜ የሆነ ነገር ደስ ሲለኝ እሰይ ነው የምለው አሁን ተለመደው ሰው ሁሉ እሰይ ካላል ሁሉ ደስ አይላቸው እና እሰይ ማለት አንድ ሰው ውጭ አለን ሰው ቤተሰብ ጓደኛ ቦይፍሬንድ ባል ምናምን ውጭ ኖሮ እመጣለሁ ሲልሽ ደስ አይልም በቃ ለዛ እሰይ አው ኑ እና እሰይ የሚለው ለዛ ነው አርስቶ የተሰጠው ስለዚህ ያው እንግዲህ ሁላችንም አሁን እሰይ ነው የምንለው እሰይ ጥሩ ቆይታ ነበር በጣም እናመሰግናለን ተመልካቾች ለአድናቂዎችሽ ማስተላለፍ የምትፈልጊው ምልክት ካለ ድሉን ሰጥሻለሁ በቅድሚያ እዚህ ድረስ ጋብዛችሁ ከአድናቂዎች ጋር እንድገናኝ ስላደረጋችሁኝ እጅግ በጣም አመሰግናለሁ አላህ ያክብርልኝ በመቀጠል እስካሁን ድረስ ከጎኔ ላልተለያችሁት አይዞሽ በርቺ ያላችሁ እዚህ ድረስ ያደረጋችሁኝ አድናቂዎቼ አሁንም ደሙ ያደነቃችሁ ያላችሁትን በሙሉ በጣም ነው ማመሰግነው ለመላ ኢትዮጵያ ህዝብም እሰይን ጋብዣለሁ እኛም እሰይ ብለናል ደግሞ እዚህ ድረስ መጥተሽ ደግሞ እኛን የምትጋብዥን ሙዚቃ ይኖራል ብያስባለሁ እውነት ነው እንደተለመደው ፕሮግራማችን ላይ ይመጡ አርቲስቶች ዘፋኞች ሙዚቀኞች ሙዚቃቸው መጨረሻ ላይ አይደለ እንዴ አዎ ግድ ነው ግድ ነው ምንም ችግር የለም በደስታ ነው ልቤን ጅብበላው የሚል እንግዲህ በዚህ ነው እኛም አንቺ ሙዚቃ ነው የምንሰናበተው። እሺ ተመልካቾቻችን ባረግነው የሁለት ሰዓት ቆይታ ደስናናችሁ ትምርት እንደጨበጣችሁበት ካሊማም ጋር የነበረን ጨዋታ
ዘናንዳረጋችሁ በመተማመን እንግዲህ የዛሬውን የለተሰንበት ፕሮግራማችንን የምናበቃው በዚሁ በሃሊማ ሙዚቃ ይሆናልና ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ የፕሮግራሙ አቅራቢ ራኬባል ማዩ እኔም ማስፋው መሸሻ እንዲሁም ደግሞ ሃሊማ አብዱራህማን በጋራ መሆን ነበረ ጤና ይስጥልኝ ወልከም ግሲ የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለ መቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከመገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን